የዛሬ ቪዲዮ ይህን የመሰለ የዳቦ ቆሎ ከሽ ከሽ ነው። ያው ከሽ ከሽ የሚል ስም የተሰጠው ያው ስትበሉት ከሽ ከሽ ስለሚል ነው። ለማንኛውም ከልዩነቱ በምጣድ ከሚታመሰው ዳቦ ቆሎ ይሄኛው በዘይት ነው የሚጠበሰው፣ ያኛው ደግሞ በነጩ ነው የሚታመሰው ማለት ነው። ይህንን ያው በብዛት የተለመደ ነው፣ በተለይ ጉዞ ላይ መንገድ ስትሄዱ ማለት ነው። እንዲሁም ደግሞ ጥናት ስታካሂዱ ለተማሪዎችም ቢሆን ለማንኛውም ሰው። ሌላም ደግሞ በተጨማሪ እንደ ስንቅም ያገለግላል። በተለይ ደግሞ ተማሪዎች ወደ ዩኒቨርሲቲ ሲላኩ በብዛት ይሄ አንዱ እንደ ስንቅ ግብአት የሚሆን ነው ማለት ነው። እንዲሁም ደግሞ ያው ለቡና ቁርስም ይሆናል። በፈለጋችሁበት ጊዜ ያው እናንተ መመገብ ትችላላችሁ ማለት ነው። በጣም አሪፍ ነው። አፋችን ላይ ያው ደስ የሚል ጣዕም ይኖረዋል ማለት ነው። ሰላም ጤና ይስጥልኝ። ዛሬ ደግሞ ይዤላችሁ የቀረብኩት የዳቦ ቆሎ አይነት ነው። ለዚህ ደግሞ ዳቦ ቆሎ የሚያስፈልገን ግብአት የፍርኖ ዱቄት አዘጋጅቻለሁ። እሱ ላይ ሱካር እጨምራለሁ። አሁን የጨመርኩት ሱካር ነው። ከዛ ቀጥዬ ጨው እጨምራለሁ። ከዛ ቀጥዬ ደግሞ ዘይት ነው የምጨምረው ማለት ነው። ዘይት እንዳታበዙ። ከዛ ይህንን ቀዝቃዛ ውሃ ጨምረን በቀጥታ እናሸዋለን ማለት ነው። በአንድ ጊዜ ውሃ ትጨምሩ፣ ውሃ ጠብጠብ እያደረጋችሁ እሹት። ምክንያቱም በአንድ ጊዜ እያው ጨምረን እንዳይላላብን ማለት ነው። ሊጡ በጣምም ድርቅ ማለት የለበትም። እንደ ለዳቦ እንደምናቦካውም ደግሞ በጣም ለስላሳ መሆን የለበትም። ይሄ በኋላ ያው ሊጡን ስናዘጋጀው እንዳያስቸግረን ማለት ነው። ምናልባት ደግሞ ከቀጠነባችሁ ያው ትንሽ ዱቄት ጨምራችሁ መልሳችሁ ማጠንከር ትችላላችሁ። ለማንኛውም ሊጡን ያው በደንብ አድርገን ማሸት አለብን። ከምናቦካበት ላይ አውጥተን እንደዚህ ዘርጋ ያለ ነገር ላይ ማለት ነው፣ ለእናንተ ለማሸት እንዲመቻችሁ ማለት ነው። ራሱ ትንሽ እያሸኑ ስንመጣ ማለት ነው ማጣበቁን ትቶ እንደ ፕላስቲክ ነው የሚሆነው ማለት ነው ያው ሊጡ። ከዛ ይሄን ጊዜ ያው እንዲቦካም አይጠበቅበትም ማለት ነው። ወዲያው ማዘጋጀት እንጀምራለን ማለት ነው። ይሄ ያው አንድ አራት ቦታ አካፍየዋለሁ። አንድ ጊዜ ማድረግ ትችላላችሁ፣ ለእናንተ ለመቁረጥና ለማዘጋጀት እንደሚመች ነው። ከዛ ይሄንን ለማድበልበል እንዲመቸን ማለት ነው እንድጠዋለን። በስሱ እንድጠውና ከዛ በኋላ ምንድን ነው የምናደርገው? እንቆራረጣለን ማለት ነው። እንዳያችሁት በደንብ አድርገን ከቆራረጥን በኋላ አሁን ይህንን ስናድበለብለው ወይም ስናሳሰው ማለት ነው በክብ ነው እንትን የምንለው፣ ጥሩ ሆኖ ይታዘዝልናል ማለት ነው። ከዛ ይህንን እንደዚያ ካደረግን በኋላ ሁሉንም እስከሚያልቅ ማለት ነው ዱቄት ነስ ነስ አድርገን በሌላ እቃ ላይ ማለት ነው ሁሉንም በእንደዚህ መልኩ እናስቀምጣለን። እንደዚህ ያው ትንሽ እጃችን ላይ ሊከብደን ይችላል። በነገራችን ላይ የፓስታ ማሽን ካላችሁ በዛ ማዘጋጀት ይቻላል ማለት ነው ለዳቦ ቆሎ። ከሌላችሁም ደግሞ ችግር የለውም፣ ያው በእንደዚህ መልኩ ማዘጋጀት ይቻላል ማለት ነው በእጃችሁ በቀላሉ። ይሄ እንግዲህ ያው ዳቦ ቆሎ ከሽከሽ እኛ ጋር ያው የተለመደው በነጩ ምጣድ የሚታመስ ነው። አሁን ቅድም እንደገለጽኩላችሁ በሰፊው በጣም የተለመደ ነው። አሁን ባሶች ወደሚቆሙበት አካባቢ አዲስ አበባ አሁን ለምሳሌ፣ እንዲሁም ደግሞ ክፍለ ሀገር የሚሄዱ መኪኖች አካባቢ ከአዟሪዎች ጠፍቶ አያውቅም እና በጣም ይጣፍጣል። አሪፍ ነው ማለት ነው። ቆንጆ እንደ ቁርስ ሊሆን ይችላል፣ እንደ ቡና ቁርስ ማለት ነው። ይህንን ያው ሁሉንም በእንደዚህ መልኩ እናዘጋጃለን። ከዛ ወደሚቀጥለው ስራ ነው የምንገባው ማለት ነው። ቅድም እንደገለጽኩላችሁ ሊጣችሁ በጣም ሳይላላ በጣም ሳይደርቅ ካሻችሁት በኋላ ትንሽ ስታሹት ማለት ነው እራሱ የሚያጣብቀውን ይለቅና ልክ የሚሳሳብ ነው የሚሆነው። ከዛ በቀላሉ ይታዘዝላቸዋል ማለት ነው። በመጨረሻ ያዘጋጀሁት እንዳለ ያው እንዳይጠባበቅ ዱቄት ነስንሻለሁ። ከዛም በተጨማሪ ንፋስ ላይ ነው ያስቀመጥኩት። ነፋሱ ትንሽ መጠጥ ስላደረገው አይጠባበቅብኝም ማለት ነው። ስለዚህ በቀጥታ መቁረጡ ላይ ነው የምንሄደው ማለት ነው። ስቆርጠው በመቀስ መቁረጥ ይቻላል። እንዲሁም ደግሞ
በትንንሽም አድርጋችሁ መቁረጥ ትችላላችሁ። እኔ ያው ቅድም እንደገለጽኩላችሁ በዘይት የሚጠበሱ ነው የምሰራው። ምጣድ ላይ የምታምሱ ከሆነ ከዚህም አነስ አድርጋችሁ ቅርጽ አስይዛችሁ መቁረጥ ትችላላችሁ። ዳቦ ቆሎ ከሽከሽ የሚባለው ግን እንዳያችሁት ወይ የተጠላለፈ ነው፣ አንዳንዴ ደግሞ ረጃጅምም አለ ማለት ነው። ስለዚህ የቅርጹ መጠን ችግር የለውም፣ እናንተ እንደምትፈልጉት ነው የሚሆነው ማለት ነው። እንዳልኳችሁ ቅድም በመቀስም መቁረጥ ይቻላል፣ በቢላም መቁረጥ ይቻላል ማለት ነው። እኔ ያው ቢላዋ ነው እየተጠቀምኩኝ ያለሁት። በቀላሉ እያያችሁ ነው መቆራረጠው፣ ምክንያቱም ሊጡም ጠፈፍ ብሏል። በዛ ላይ ደግሞ ያው ዱቄትም ነስንሼበታለሁ። ያው ዱቄት ማታበዙም ዋናው ፐርፐዙ ማለት ነው እንዳይጠባበቅብን ብቻ ስለሚያግዘን ነው ማለት ነው። ይሄንን ያው ሁሉንም ከቆረጥን በኋላ በቀጥታ እንጠብሳለን ማለት ነው። እዚህ ጋር ያው ዘይት ይግሏል፣ የጋለው ዘይት ላይ ማለት ነው። ቆራርጬ ያዘጋጀሁትን የዳቦ ቆሎ ሊጥ ማለት ነው በቀጥታ ወስጄ ዘይቱ ላይ ጠብሰዋለሁ። መልኩ ነጣ ያለ ጎልደን እስከሚሆን ድረስ ማለት ወይ ወርቃማ እስከሚሆን ድረስ ማለት ነው የምጠብሰው። እና ያው ይሄን ስንጠብስ ያው ማማሰል እንዳትረሱ፣ ምክንያቱም ከታች ይጠበስና ከላይ ነጭ እኩል ሆኖ እንዲበስልላችሁ ማለት ነው። ነካ ነካ ታደርጉታላችሁ ማለት ነው። ይሄ እንግዲህ በጣም ጣፋጭ ነው። በማንኛውም ሰዓት ቢበላ እንደ ቤታችሁ ነው፣ እናንተ እንደ ፍላጎታችሁ ማለት ነው። ለቁርስ ሰዓት ማለቴ ለቡና ቁርስ ሰዓት ማለት ነው። እንዲሁም አንዳንዴ ያው እንደ ስናክ ያገለግላል ማለት ነው። እሺ እንዳያችሁት ያው ዳቦ ቆሎ ደርሷል ማለት ነው። ይሄን ይመስላል። በጣም እስከሚቀላ ድረስ አጠብቁት። ልክ መልኩን እየቀየረ እንትን ሲል ማለት ነው ታወጡታላችሁ። ለዚህ ደግሞ ምክንያት ምንድን ነው? በጣም ዘይቱ ላይ የምታቆዩት ከሆነ ሊደርቅባችሁ ይችላል። ከዛ ስትበሉት ያው ጥርስ ላይ ጠንካራ ሊሆን ይችላል። ስለዚህ በጣምም ያው በነጩ አታወጡትም። ትንሽ በቃ መልኩን እየቀየረ ሲመጣ ማለት ነው ያው ታወጡታላችሁ ማለት ነው። እና የተቀረውንም እንጠብሳለን ማለት ነው። እንዳያችሁት ይህን ይመስላል ከሽከሻችን ወይም ደግሞ ዳቦ ቆሏችን ማለት ነው። ይህንን ያው በማንኛውም ጊዜ እንዲሁም ደግሞ በንጹህ ነገር ካስቀመጣችሁት ረጅም ጊዜ የሚቆይላችኋል። ጥርስ ላይም በጣም እንደ ድንጋይ አይደለም፣ ለስለስ ያለ ነው። በአንዴ ያው ከሽ ብሎ ተሰብሮ በቀላሉ የምትመገቡት ነው ማለት ነው። በጣም አሪፍ ነው። ተጨማሪ ይሄ ሌላ ቪዲዮ የምታዩት ያው በትንንሹ የቆራረጥኩት ነው ማለት ነው። በትንንሹም ቆንጆ ነው። ግን ብዙ ጊዜ በዘይት ሲሆን ተለቅ ተለቅ ቢልም ምንም ችግር የለውም። በእንደዚህ ሳይዝ ደግሞ ከፈለጋችሁ ምጣድ ላይ ያለምንም ዘይት ማለት ነው መጥበስ ትችላላችሁ። እንዲሁም ደግሞ በተለያዩ አይነት ከለሮች አሳምራችሁ መጥበስ ትችላላችሁ ማለት ነው። በመጨረሻ የኔ ቪዲዮ ይሄን ይመስላል። ዳቦ ቆሏችን ይሄን ይመስላል ማለት ነው። እሺ ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። የዛሬ ቪዲዮ ይሄን ይመስላል። ከዚህ በፊት አስተያየት የሰጣችሁ ልጆች መልስ የሰጧችሁ የጻፍሽው አይታይም ያላችሁኝ ማለት ነው ከመጠቀመው
ሞባይል ስልኬ ነው መሰለኝ ለማስተካከል ሞክራለሁ።